ነገር ልበል ሰሞኑን የዶክመንት ያያዩ ነበርና ዶክመንቱ ምንድነው ትግራይን ከሰሜን ጎንደር ጋር አንድ ክልል ያረጋል ማን ነው ዶክመንቱን ይሰራው እሱ ይቀርና አፋርን ከአፋርን ከሰሜን ወሎ ጋር አንድ ክልል ያድርጋል ምዕራብ ጎጃምን ቤንሻንጉልንና ምስራቅና ምዕራብ ወለጋን አንድ ክልል ያድርጋል እንደዚህ ያለ ይከተላል ወደ 12 ወና አካባቢ ክልሎች ይሆናሉ በዚህ መልኩ ሲሄድና አይ ዶክመንቱን አይቼ መጀመሪያ የሳኩት ምንድነው ጂኦግራፊካል ፌደራሊዝም ይሁንልን የሚሉ ሰዎች ያንን ዶክመንት ቢያዩ መጀመሪያ የሚቃወሙት እነሱ ናቸው የሚሆኑት ለምን መሰለህ እንደዛ የሚሆነው ትግራይና ሰሜን ጎንደር አንድ ላይ በአንድ ክልልነት ከተካለሉ ክልል አንድን በለው ለምሳሌ ያንን ክልል እዛ ክልል ውስጥ አማርኛ ተናጋሪ ማይኖሪቲ ይሆናል ወይም አማራ ማይኖሪቲ ይሆናል እዛ ክልል ውስጥ አፋርና ሰሜን ወሎ በጂኦግራፊ ተብሎ አንድ ላይ ከተካለሉ የሰሜን ወሎ ህዝብ ማይኖሪቲ ይሆናል እዛው ውስጥ የሰሜን ወሎ አማራ ማይኖሪቲ ይሆናል እና ጂኦግራፊክ ፌደራሊዝም ብቻ ስለሚለውን ይዘን ራሱ በዚህ መልኩ ብናዋቀረው ራሱ የብሔር ፌደራሊዝም ይቀር ጂኦግራፊክ ፌደራሊዝም ይሁንልን የሚለው ግሩፕ ነው ተቋም ሆኖ የሚወጣው ማለት ነው ስለዚህ እንደዚህ ቀላል ነገር አይደለም እንደዛ ራሱ ይሁን ብንል ማለት ነው ምክንያቱም ካልቸራል ሄጂሞኒ የካልቸራል ሄጂሞኒ ጉዳይ እኮ ነው ጂኦግራፊ ፌደራሊዝም ይሁንልን የሚለው ሰው ኦሮሚያን ክልል መበታተን የሚፈልግ ሰው ነው ግልጽ ለመናገር እንደውም እዚህ ላይ ምሳሌ ለመስጠት ቶክቪሊያን አፕሮች የሚባል አለ አሜሪካ ስቴቶቹን ስታዋቅር የሱን ሰው አፕሮችን የተከተለችው ይላሉ አሜሪካ ውስጥ የሚኖሩ ጥቁሮች የዊልኪ ሚልካ መጽሐፍ ላይ አለ አንድ ስቴት መሆን ፈልገው ነበር ማለት አንድ ስቴት ውስጥ ተሰባስበው እንዲኖሩና ያ ስቴት የነሱ የብላክ አሜሪካንስ ስቴት እንዲሆን ፈልገው ነበር ፕሮሚስ ገቡላቸው እና አለ እዛ መጽሐፍ ላይ ምንም አትሆኑም መብት ይከበራል ወዘተረፈ ማለት ነው አሁን ጥቁሮች አሜሪካ ውስጥ ኮንሰንትሬትድ ሆኖ የኖሩበት ቦታ ስለሌለ 30 ሚሊዮን አካባቢ ናቸው የ12% አካባቢ ፖፑሌሽኑ ማለት ነው የአሜሪካንስ ኮንሰንትሬትድ ሆኖ ስለማይኖሩ ለሲስተሚክ ሬሲዝም ተጋላጭ ሆኑ በራሳቸው ጉዳይ ላይ ራሳቸው ወሰን አይችሉም ምክንያቱም ለምሳሌ ቺካጎ ውስጥ ማይኖሪቲ ናቸው ነጮቹ ይበዛሉ የሆነ ስቴት ውስጥ ማይኖሪቲ ናቸው ጥቁሮቹን በታተኗቸው ማለት ነው አንድ ስቴት ውስጥ ማጆሪቲ እንዳይሆኑ በታተኗቸው ዘ ሴም ቲንግ አሁን ኦሮሚያን አራትና አምስት ቦታ በትበታተኛት ከተለያዩ ክልሎች ጋር ሄደሽ ስትለጥፈት ማይኖሪቲ ይሆናል ማለት ነው ኦሮሞ ስለዚህ ኦሮሞ ህግና ከብርልሃለን እንደዚህ እንልሃለን ሚሊዮናል ማስተማመኛም ይሆነው የራስዎ ስቴት ሰተሽው በራስ ጉዳይ ላይ ራስዎ ወስን ስትዩ ነው ማስተማመኛም ይኖረው ያው እንደ ጥቁር አሜሪካኖቹ ማይሆኑበት ምንም ምክንያት የለም ይሄ ያለን ኮንስቲቱሽናል ዲዛይን ላይ ቶኪቬሊያን አፕሮች የሚባል የብልጣብልጥ መንገድ አለ በታትኖ በየቁጥርሽ ብዙ ቢሆንም ራሱ ብዙ ቦታ ይበታተንሽና የተሻለ ቁጥር ካላቸው ጋር አንድ ላይ አጣብቆ አናሳ ያርግሻል ማለት ነው።